يموت أسرى مالت بكزيابر في تكبينت يليلو هلوناو يتوقد أسرى يموت أسرى تموت أسرى وش مكاكل لمسالي هقوان دمياسة يأنسسان مسوات بكزيابر في تلمسرق من مدرق ماكرب يهق سران يسوس كمت أبو هالاقن يهق سران مولو لمولود من تبلوال كشيروال يسوس مسوات يهق سرى من أدرقوتال كهيوة تاجلاي كمبرن دايهون أسوقدوتا أهون عند مسواتنا عندي يكزيابر بقيت تبالو يسوس يتنيونم يأنسسات ركب هلونا تشاو بكزيابر في تكبينة تاينوار موت أدرقوتا لمن هياو مسوات سلقبا هياو سرى سلقبا يكدمون كيسوس تنساي بهوالا يموتا سرى بلوتا سلزي هقن مسرات ويم هقن مفتسم بكزيابر فيت يموتا النقر ماكرب من الماكرب نو يموتا النقر تكبينة تليلو نقر كزيابر ترسو هيو تاتشن تكبارين دهون ياسو قدو النقر تكبارين لمدرك مموكر بهيوت زمناتشو هلو يكزيابير انسرا مفتسم بيو عدلو رئيسون افيسو مرافولت كاكوتر سمنت سكاسر اشي سقاو بأمنات عدنو اتشوهالنا سقاو بمن بأمنات من بلو اتشوهالنا عدنو اتشوهالنا يم يكزيابير ستوتانو يه دقمو يمان ستوتانو እግዚአብሔር ስጦታነው እሺ ከናንተ አይደለም እንጂ ከናንተ አይደለም እሺ ማንንም እንዳይመካ ከሥራ አይደለም ማንንም እንዳይመካ ደግሞ ከምን አይደለም ከሥራ አይደለም ከሥራ አይደለም እሺ እኛ ፍጥረቱነንና እሺ እንመላለስበት ዘንድ እሺ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠረን ጌታ ይባረክ በማን ተፈጠረን በክርስቶስ ኢየሱስ ተፈጠረን ኤፌሶን ምዕራፍ 2 ቁጥር 10 ናት ይችን የምትለን እንግዲህ ቁጥር 10ን ልድገመው እኛ ምንነንና ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ምናለን ሁለት ቃላቶችን ይጠቀማል አንደኛው ፍጥረቱነንና ሁለተኛው ደግሞ ተፈጠረን ፍጥረቱነን ግን ደግሞ አሁን በክርስቶስ ደግሞ ምን አደረገን ተፈጠረን ፍጥረቱነንና በክርስቶስ ኢየሱስ ምን አደረገን ተፈጠረን አሁን የተፈጠርነው እንደመጀመሪያው አይነት ፍጥረት እንዳልሆነ ይነግረናል ፍጥረቱ ነበርን እንወጣን ገባ እንመላለስ ነበር አሁን ግን መልካሙን ሥራ ምን ለማለት ለማድረግ ነው የሚለው ስለዚህ መልካም ሥራ ለማለት ነው ለምናደርገው ምን አይነት ሥራ መልካም ሥራ አለ ሁለቱን በጥንቃቄ እቺን ቃል እንድትሰሙ ይፈልጋለሁ ፍጥረቱነንና ደግሞ በክርስቶስ ኢየሱስ ምን አረግን ተፈጠረን እንግዲህ የተፈጠረ ነው ድጋሜ የተፈጠረው ቀድሞ የነበረ እንጂ ያልነበረው አይደለም ድጋሜ የተፈጠረው ስለዚህ ፍጥረቱነንና ብሎ ሲል አስቀድሞ ፍጥረት ነበርን አሁን ደግሞ በክርስቶስ ኢየሱስ ድጋሜ ምን አለን ተፈጠረን ይላል ነው ግን የተፈጠርንበትን ድጋሜ የተፈጠርንበትን ዓላማ ሲናገር እግዚአብሔር አስቀድሞ ምን ያለው ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ምን አደረገን ተፈጠረን ኦኬ እዚም ጋር ጥንቃቄ በሚፈልግ መንገድ በኋላ በደንብ ስለማብራራው ስሙት እግዚአብሔር አስቀድሞ ምን ያለው ያዘጋጀውን ኦኬ ስለዚህ አሁን አስቀድሞ እግዚአብሔር ምን ብሎታል አዘጋጅቶታል ወይም ተዘጋጅቶ አልቋል የተዘጋጀን ነገር ለማድረግ ተፈጠረን ነው የሚለው አስቀድሞ ተዘጋጅቷል ካለን ተሰርቷል አልቋል የተሰራን ነገር ድጋሜ መስላትኮ ልክ አይደለም በያስማነው ግን አሁን እየነገረን ያለው እግዚአብሔር አስቀድሞ ያዘጋጀው የፈጸመው የሰራው ነገር እኛ ድጋሜ እግዚአብሔር ሰርቶታል እኮ የሰራውን ያንን የጨረሰውን ያንን ያደረገውን ያንን እኛ ደግሞ እንድንሰራው ነው የፈጠረን ስለዚህ አሁን ሁላችንም የምንሰራው ሥራ አለ ማለት ነው የምንሰራው ሥራ ግን የኛ የእጅ ሥራ ውጤት ሳይሆን እግዚአብሔር የሰራውን ነው ደግመን የምንሰራው ስለ ሥራ ሲናገር አስቀድሞ የተዘጋጀ ነው ካለ እግዚአብሔር ልብ ውስጥ እግዚአብሔር ሐሳብ ውስጥ ብቻ ሳይሆን በእግዚአብሔር ዓለም ውስጥ ተሰርቶ ምን ብሏል
አልቋል ተሰርቶ ያለቀን ነገር ምን በሉት ነው የሚለው ደግማቸው ስሩት ነው የሚለው ወይም እንዴት እንደምንሰራው ድጋሜ መስራት የሚችል ስብእና አድርጎ ነው የፈጠረን ዳግመኛ ተፈጠረን ካለ የመጀመሪያው መስራት አይችልም መጀመሪያ ላይ የነበረው ሰውዬ መስራት ስለማይችል አሁን በክርስቶስ ኢየሱስ እግዚአብሔር አስቀድሞ ያዘጋጀውን ነገር መስራት የሚችል ሌላ ስብእና ሌላ ማንነት ሌላ ተፈጥሮ ውስጣችን ከቶ ያንን ተፈጥሮ ምን ይያለው ነው አድርገው ይያለው ነው ሃሌሉያ ኦኬ የመጀመሪያ የኤርሚያስ መጽሐፍን ስናነብ ኤርሚያስ ላይ አንድ ታሪክ እናገኛለን ኤርሚያስን እግዚአብሔር ወደ ሸክላ ሰሪ ቤት ሂድ ብሎ ምሪት ሰጠውና ሸክላ ሰሪ ቤት ሄደ እና ሸክላ ሰሪ ቤት ሲሄድ ሸክላ ሰሪው እየሰራ ነው ሸክላ እየሰራ እጁ ላይ እየሰራ የነበረው ነገር ሲበላሽበት እንደገና ጭቃውን አድቦለቦለና ድጋሜ አቦካና ሌላ አድርጎ ሰራው ነው የሚለው የመጀመሪያ እየሰራው የነበረው ነገር ተበላሽ ሲበላሽ አወጣና ጭቃውን አልጣለውም ያንን ጭቃ መልሶ ለሌላ ነገር ተጠቀመበት እና ሲጨርስ አየኸው አለው አዎ ሸክላው በሸክላ ሰሪው እጅ ነው ያለው ልክ እንደዚህ እናንተ በኔ እጅ ናችሁ አሜን ይሄን ብቻ ማወቅ እኮ እንድትኛ ያረጋ ከጭንቀት ነጻነት ለካ እጁ ላይ ነው ለክ እየተሰራህ እንኳን ውልጭም በተል አፍርሶ እንደሚፈልገው አርጎ ይሰራል እጁ ላይ ስለሆን ስለዚህ አሁን ኤፌሶን የሚነግረን ነበርን ፍጥረቱ አዳም ሲፈጠር የሰው ልጅ አብሮ በሱ ውስጥ ምን ብሏል ተፈጥሯል ግን የመጀመሪያው ሸክላ የመጀመሪያው ሰው እንደተጠበቀው ሳይሆን ቀርቶ ተበላሽቷል ሲበላሽ እግዚአብሔር በክርስቶስ ያንኑ ሸክላ ድጋሜ ፈጠረው ሲፈጥረው ግን ሄዶ እንዲሰራ ሳይሆን ለአስቀድሞ የሚያስፈልገውን ሰርቶለት የተዘጋጀን ነገር ደግሜ ምን በልን ያለው ስራው በደንብ ስሙ ንገሩት አጠገባችሁ ያለው ስራው በሉት የምትሰራው ሳይሆን የተሰራ ነው በሉት ምን ያለ ነው ስራው እኮ ተሰርቷል ቃል የተሰራን ነገር አንተ ስራው ስትባል ተሰርቶ ያለቀን ነገር ስራው ካለ እግዚአብሔር ውስጡ ያዘጋጀው መለኮታዊ ነገር አለ ማለት ነው ውስጡ እኛ እንድንፈጽመው سنፈጽመው ደግሞ የሚመጣ ነገር አለ ማለት ነው ግን ስራው ድጋሜ ያለው ዝም ብሎ ሳይሆን አንተን ራስ ሰርቶ ሆኖ መስራት የምትችል አርጋ ሰርቶ አዲስ ፍጥረት አድርጋ አድሞ የነበረው ማንነታን አስጥሎ አዲሱን ማንነት አሁን ይሄንን ምን በለው አድርገው አሁን የሚጋጭ ነገር በደንብ ስሙት ቁጥር 8 ሲነግረን ምንድን ነው ያለን ጸጋው በእምነት ምን ብሏቸዋል አድኗቸዋልና ይሄም የእግዚአብሔር ምንድነው ስጦታ ነው እንጂ ማንም እንዳይመካ ከስራ ስለዚህ አሁን የሆነ ስራ ማትመካበት ስራ እግዚአብሔር ሰርቷል ጸጋው በእምነት ምን ብሏቸዋል አድኗቸዋል ስለዚህ መዳን የሚያስችል ስራ እግዚአብሔር ነው የሰራው ሰርቶ ጨርሶልሃል አጠናቆልሃል ማንም እንዳይመካ ደሞ ከስራው አይደለም ስለዚህ ያንተን ስራ ይፈልግም ድነት ማይ ጋድ ማንም እንዳይመካ ከስራ አይደለም ብሎ እኛ ፍጥረቱንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት ግን በክርስቶስ ኢየሱስ ምን አረገን አሁን የሆነ ስራ አያስፈልግም አትሰሩም አልቀበልም ይላል እንደገና ደግሞ ሌላ ስራ ደግሞ አለ የምትሰሩት የናንተ የሆነ ተዘጋጀ ይላል ማን ሰራው አለ ደግሞ የምንሰራው አለ ቀድሞ የነበርነው አለ አሁን ደግሞ ያለነው ወይም አዲስ ሆነን የተሰራንበት ነገር አለ ማለት ነው መጽሐፍ ቅዱስ አጠቃላይ ስለ ስራ ሲናገር ስራ የሚለው ነገር የጀመረው ከውድቀት በኋላ ነው ውድቀት ነው ስራን ያመጣው እንጂ ከውድቀት በፊት ስራ ሳይሆን ያለው መጠበቅ ነው ደግመዋል ከውድቀት በፊት ለምሳሌ መጀመሪያው ሰው አዳም ጠብቅ የሚል ትእዛዝ ነው የተሰጠው ተንከባከብ የሚል ትእዛዝ ነው የተሰጠው አዳም አስቀድሞ የሚያስፈልገውን ሁሉ ፍጥረት እግዚአብሔር ሰርቶ ጨርሶ ነው ያመጣው ተሰርቶ ባለቀ ነገር ላይ እግዚአብሔር ሰርቶ ጨርሶ ያዘጋጀውን ነገር ነው አምጥቶ የኔን ስራ ምን በልልኝ ጠብቅልኝ ስራው ምን ማድረግ ነው
متبك بجا منكباك بجا أهونم أسكدمو إغزيابير يازغا جون سرا لمشرات تفتر المالات دقمن اندن سرا وسايون إغزيابير بكريستوس يسوس يسو زر كلو يمياسفل لغون سرا سرتو جرسوال عندات سايقودل بإغزيابير يتزغا جسرا يليجو سرانو يانن يتسرون سراغر لما تأبك دقمن يتفتران متأبك مالمن بلب متأبك بيوت متأبك بنوره متأبك بسره متأبك بهلو بوتالي ستقبع أنت يتسرعون متأبكو هلو أدام أبي تأبك سيبال متأبك أكومو نايت يبلاشو على متأبك ودكاتنو متأبك دقمو مسرات سايهون متأبك يتسرعون بيوت لاي أكال مالبسنو لدقمو متأبك أسكدمو إغزيابير يازغاجاون نغر بهيوت لاي تغباراي انديهون مفكر مفكر اسكي بهياو قال يهننو تكس بهياو مصحف قدوس من يلال افيسيون مراف 2 انديه بلو ياسكمتلنا افيسيون قطر 10 لاي إغزيابير لزي يابقاننا بكريستوس اديس هيوت يسطن أسكدمو يازغاجلنن بغو نغر بمسرات بزمناتين هلو سمون اندنا كبرونو سلزي هون متسراو نغر بينور يازغاجون نغر هيوتي لاي ما كبرنو أسكدمو يتزغاجون نغر بهيوتاتين من مادرغناو نميلو ما كبر اوكي سلزي هون تنش سلسرا انيسكي متصاف قدوس سلتلايو سراوچ يناغران كمين نقراتيو سراوش مكاكال عندنياو يهج سرانو يهج سرا يهج سرا بكسيابير فيت لمزدك سووش يميا درغوت تئزازن وين اكسيابير نوروت بلو يزغاد جون يهج سراعات بمفتسب بمادرك كاكسيابير زند موغسن تكباينتن لماغنيت يمي درغ سرانو يهج سرا ميبالو كجابر فيت من متبك موجسل لماجنت عليهم دمو كوت عندهم تأكوت أو لما كل كل يمت سرود سرعانه ولت نجروتشين يهجت إزاز يزال عندنا بركة يمت قال ليلا نيو دمو مرجم يمت قال هجن مسرات النام فتام عنده جابر هجن تجنا درجون دي بركة درجات ليلا نيو دمو هجن بمتلالف كميمة أو رجمان عند التامل تويا درجة زلزي يهجن تئزاز لما فتسأم لما شرات يميامنونا يميدو سواج يهنن ولدتون هيوتات جولاي لما امتعتنو عندن يو يكشابرن موغس تك أبينات وين بركات انديمت الله جو سرطو ماس دساتي فالقالو ليلان يو دهجمو مسرات يالباد جو باي سروت يميمت مرقم سلال يا مرقم اجين تو هيوتات جون انداي قوتاو كمرقمو لما املت يكشابر بركات هيوتات جولاي اندي سرالا مدرق يسرالو إيه بوان نجنت لإسرائيل سبب شيء تسدد يهج تأزاز لأهزاب يالتسدد أهزاب بيوت هاتون دفتسموت فتسمو يالتلاك سرانو إهنن سرا سووش لمسرات باسبو قدر هلغيزي تاياياش بوانا منغد هيوت هاتولا يميمت منتنالو كوينس كوينس اللو هجون مامن مكبل يانن لمفتسم مموكر بهجوست ياللون ارجمان عبرو لماغنيت من يلقل يتاكلا لزينو قلات يامت صعف مرافا مستلاي باولوس انجدي لتقرزو يمتو دو سووش يمسراج نقراجو اللو هجنو اللو لتفتسمو قد عالباجو اوكي قرز اللو هجنو تقبك اللو يميل سو دقمو يمسراج كاتس اقاو ودقاجوان ارلو كاتس اقاو من بلاجوان سلازي هون كاتس اقا يميتل سران لما لدن يامسرا يهج سران هج لمسلك مموكر كجابر قهرة موجسل لمغنيت مموكر فتسمو تكبين تيلي لو سران إهنن سرا مس أفكر دوسلا بتلي أولوس بكفتن يونيتا بأهزاب بيت كريستيانوس تفتس أمينة تندينورو يتكرك ربت وننيا أجندون كريستوسن بسبك بيت متألك يهج سرا دجموت بيت كريستيانن أتاكن دا درجات لمتكلاكل بزود بدبيوتشن تفولنا لزي يرومينا يغلاطيا مصحفتوت بواننينت تتكاش ناتشو كهج غير بالله تغن هونو بميسراو سرا
اوكي غلاطيا مراف 2 نسكي انكفتنا غلاطيا مصاف مراف 2 قطر 16 ነገርግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ ስሙት ሥጋን የለበሰ ስንቱ ሁሉ ከሆነ አይሁድም አህዛብንም ያጠቃልላ ሥጋን የለበሰ ሁሉ በሕግ ሥራ ምን ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ምን እምነት ምን እንልዘን እንጸድቅ ዘንድ በክርስቶስ ኢየሱስ አመነናል እኛ ራሳችን በሕግ ሥራ ሳይሆን እኛ ሚለው አይሁዶችን ነው ራሳችን በሕግ ሥራ ሳይሆን በእምነት በክርስቶስ እምነት ምን እንልዘን እንጸድቅ ዘንድ በማን አመነናል በክርስቶስ ኢየሱስ አመነናል በክርስቶስ ኢየሱስ ምን ብለናል አመነናል ስለዚህ አሁን የበለጠ ያስረገጠው ነው በክርስቶስ ኢየሱስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ ምን ብለናል አመነናል ለምን እንደው በክርስቶስ ያመን ነው በክርስቶስ ኢየሱስ እምነት ምን እንልዘን እንጸድቅ ዘንድ እንጂ በሕግ ሥራ ማንንም ሰው ምን እንደማይል እንደማይጸድቅ ምን ብሎናል ገብቶናል ተረድተናል ስለዚህ የሕግ ሥራ አንድንም ሰው ምን ማድረግ አይችልም መፈጸም ማጽደቅ አይችልም የሕግን ሥራ ደግሞ የዕብራውያን መጽሐፍ በምዕራፍ 6 እና በምዕራፍ 9 ላይ ሕግ ኢየሱስ ክርስቶስ ከመጣ በኋላ እንዲህ ተርጉሞ የሞተ ሥራ ነው ብሎ አቀርቦልናል የሞተ ሥራ ማለት በእግዚአብሔር ፊት ተቀባይነት የሌለው ህልውናው የተወገደ ሥራ የሞተ ሥራ ነው። ከሞቱ ሥራዎች መካከል ለምሳሌ ህግ አንዱ የሚያዛ የእንስሳን መስዋዕት በእግዚአብሔር ፊት ለመጽደቅ ምን ማድረግ ማቅረብ የህግ ሥራ ነው። ኢየሱስ ከመጣ በኋላ ግን የህግ ሥራ ሙሉ ለሙሉ ምን ተብሏል ተሽሯል። የኢየሱስ መስዋዕት የህግን ሥራ ምን አድርጎታል ከህይወታችን ላይ ቀንበር እንዳይሆን አስወግዶታል። አሁን አንድ መስዋዕትና አንድ የእግዚአብሔር በግ የተባለው ኢየሱስ የትኛውንም የእንስሳ ጥርቅም ህልውናቸው በእግዚአብሔር ፊት ተቀባይነት እንዳይኖር ሙት አድርጎታል። ለምን? ህያው መስዋዕት ስለገባ ህያው ሥራ ስለገባ የቀደመውን ከኢየሱስ ትንሣኤ በኋላ የሞተ ሥራ ብሎታል። ስለዚህ ህግን መስራት ወይም ህግን መፈጸም በእግዚአብሔር ፊት የሞተን ነገር ማቅረብ ነው። ሃሌሉያ። ምንን ማቅረብ ነው? የሞተን ነገር ተቀባይነት የሌለው ነገር እግዚአብሔር ጨርሶ በህይወታችን ተግባራዊ እንዳይሆን ያሰገደውን ነገር ተግባራዊ ለማድረግ መሞከር ነው። በቤተክርስቲያን ታሪክ ውስጥ ግን ስለ ሥራ ሲነሳ ክርክሮች አሉ። ሁልጊዜ ክርክሮች አሉ። ምን አይነት ክርክር ነው ያለው? ሥራ አያስፈልግም ፈጽሞ የሚል ሰው አለ። ግማሹ ደግሞ አያያያ ያለ ሥራማ ፈጽሞ አይሆንም የሚል አለ። ያለ ሥራ ፈጽሞ አይሆንም የሚሉ ሰዎች በሥራ መጽደቅን የሚያምኑ ናቸው። ሥራ አያስፈልግም የሚሉ ሰዎች ደግሞ አይደለም በእምነት ስለጸደቅን መስራት የለብንም የሚሉ ሰዎች ታገኛላችሁ። ይሄንን ለማስተረክ ሁሉም የመጽሐፍ ቅዱስ ጥቅስ አላችሁ የሚመዙት የሚያነሷቸው ጥቅሶች አሏቸውና ዋንኛውን ሥራ ሚስተደርጓል እርስ በርስ እንትን ውስጥ ገብተን ሽኩቻ ውስጥ ገብተን እና ይሄኛው ሥራ ያኛው ሥራ ያጸድቃል ያጸድቅም የሚል ትግሎችን ታገኛላችሁ። በቅዱሳን ወይም በቤተክርስቲያን ውስጥ ወይም በክርስቶስ አካል ውስጥ እንኳን አንድ የምታገኙት በሽታ አለ። ይቀርበሉኝ ምንድነው በሽታው ምንድነው? በኢየሱስ ያለ መርካት በሽታ ነው። በኢየሱስ ያረኩ ሰዎች የነሱን ኤፎርት መቀላቀል የሆነ ጥረው በእግዚአብሔር ልጅ በኢየሱስ ክርስቶስ ሥራ ላይ መቀላቀል ይወዳሉ። ለምሳሌ በኢየሱስ ያረኩ ሰዎች ቅባት ማምጣት የሚፈልጉት በጾምና በጸሎት ነው። ጌታ ይባረክ። ሃሎ በእኔ የማይሰናከል ምንድነው? ግማሹ 21 ቀን ዳንኤልን ይጠቅስላል፣ ግማሹ ሙሴን 40 ቀን ይጠቅስላል፣ ኤልያስን ይጠቅስላል እና አላቸው በእግዚአብሔር ፊት በመጾምና በመጸለይ ምን ይመጣል የሆነ ቅባት ይገለጣል የሚል እምነት። ይሄ በኢየሱስ ክርስቶስ ያረኩ ሰዎች ባህሪ ነው።
ደግሞ አለ በኢየሱስ ሰው ስትጠይቋቸው ልክ ነው ከኢየሱስ ውጪማ ምን አዳኛለ ልክ ነው ከኢየሱስ ውጪማ ማንንም ይቀበል ልክ ነው በኢየሱስ ከኢየሱስ ውጪ ይሉህና ነገር ግን እንዳረኩም ታየው ድርጊታቸው ውስጥ ሞቲቫቸው ከጾሙ በኋላ የሆነ ነገር እንደሚመጣ ያምናሉ ከጸለዩ በኋላ ወይ ከገሰጹ በኋላ ከሆነ ነገር በኋላ ነው ለምሳሌ በረከት የሚለቀቀው በረከቴን ያዘ እጁን ስመታው ነው ብለው ያስባሉ ሰዎች ስለዚህ አሁን እጁን ካልመታው እንደያዘ ይቆያል ነው በተነቀቀ ሲሞ ያባበልኳችሁ ነው ከበኋላ እንትን ስካርፔሎን አነሳዋለሁ እና እጁ ካልተመታ ያንተን በረከት ምን ይላል ማለት ነው ይይዛል መጽሐፍ ቅዱሳችንን በትክክል ስናጠናው ግን ቀድሞ ሙታን ነበራችሁ አይደለም ይላል በበደላችሁና በኃጢአታችሁ ምን ነበራችሁ ሙታን ያለ ከክርስቶስ ጋር ህይወት የሰጠሃል ማለት እጅ የማይከለክለው አንዳል የትኛው ይበልጣል ከዳንክ በኋላ እጁን ያዘ ምናምን አለ አንተ ህይወት ላይ ወይስ አንተ ራስህ በእጁ ያለ እጁን ዘርግቶ ያመስመለጣል ሄሎ ሙታን ነበራችሁ ቆነ ሚለን ሙታን ሳለ ከክርስቶስ ጋር ህይወት የሰጠ አለ ብርቱ እጅ አሁን ብርቱ እጅ ከክርስቶስ ጋር ህይወት ሰጥቶ አምጥቶ ከመጣ በኋላ እጁ ላይ ከገባ በኋላ ሌላ እጅ አንተን በረከት ይዛል ብለው ማሰብ በኢየሱስ አለመርካት ነው አሁን በሽታውን ያገኛችሁት ነው አለመርካት የክርስቶስን ሥራ በትክክል አለመረዳት ከዚህ ተነሳ ሁሌ ህይወታችን ላይ እዩት አንድ ሳምንት ጤነኛ ከሆነን የሚቀጥለው ቀን ላይ አስረኛው ቀን ላይ ምናምን ወሰድ ያረጋናል ምንም ቢሆን እንደ ይፈልገው ቢሆን መውጋት የለብንም እንላለን ለምን ስቲል ነፍሳችን የአዳማዊ አስተሳሰቡን ሙሉ ለሙሉ ምን አላረገም አልጣለው በኢየሱስ ክርስቶስ ሥራ አረካንም ወይ ሲሰበክ ነው ልባችን ላይ ሲቀልጥ ሃሌሉያ ኢየሱስ በቂ ነው ምንለው እንጂ ስንኖር ባንድም በሌላም የሆነሽ ነገር ማድረግ እንሞክራለን ሐዋርያው ጳውሎስ ግን ይያለን ያለው ማንንም እንዳይመካ ከሥራው ምክንያቱም ከጾምክ በኋላ ካስለቀቅ ጾም ጸሎቴ ነው ያስለቀቀልኝ ትላለህ እንጂ የኢየሱስን ሥራ ታመሰግንም ጳውሎስ ደግሞ ኖ ዳግመኛ የተፈጠርከው የቀደመ የተዘጋጀ ያለቀውን ሥራ ለመጠበቅ ብቻ ነው ንገሩት አርፈ ጠብቅ በሉት አትፍሩ ታይዟችሁ ቢገላምጣችሁም ንገሩት የኢየሱስ አፍ ነው የናንተ አፍ አርፈ ሥራ በሉት የምትሰራው ሥራ በሉት ተሰርቶ ያለቀ ነው ተሰርቶ ምን ያለ ነው ያለቀ ነው ግድ የለም ሰልሱለት ተሰርቶ አልቋል በሉት እህቴ ያንቺ ነገር ወንድም ያንተ ነገር ተሰርቶ ምን ብሏል ንገሩት አልቋል በሉት እቅድ ስንት አመት ነው በሉት ከዚህ በኋላ የመስራት ስንት አመት ነው እቅድ በሉት እስኪ አስቀድሞ የተዘጋጀውን ማለት እኮ ለመስራት ተፈጠርከ ማለት ተዘጋጅቶ አልቋል አው ኑርበት ምን ማለት ነው እንመላለስበት ዘንድ ነው ኮሚል እንሰራው ዘንድ እንኳን አይደለም እንድትመላለስበት የተዘጋጀ እዛው ውስጥ እንድትኖር አራ አሜን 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 የተዘጋጀ ለምሳሌ በብሉይ ኪዳን አንድ ታሪክ ታገኛላችሁ የመማፀኛ ከተማ የሚባል የመማፀኛ ከተማ ኳሊፊኬሽን አለው የሚያስገባበት ከተማው ዝም ብሎ ያስገባ ወደ መማፀኛ ገበያ ከተማ የመግባት መስፈርቱ አንድ ነው ወንጀለኛ ኃጢአተኛ መሆን ነፍስ አጥፊ ከሆንክ ነው ወደዛ ሮጠ የምትገባው እና የመማፀኛ ከተማ ላይ በር ላይ የሚጠብቁ ሽማግሌዎች አሉ እና ሲመጡ የመጀመሪያ ኢንተርቪው የሚያደርጉ ምን ሆነህ ነው ምንድነው የሚያስሮጥህ ነው እኔ ሳላቀው ነው በጥፊ ስለው እጄ ላይ ሟሟብኝ ተደፋብኝ ካልክ አንተ ተመጥናለህ ናገባና ሁለት አካላቶች ለሚሮጡ ምክንያት አንደኛው ነፍስ አጥፍቶ ነው የሚሮጣው ሌላኛው ደግሞ ነፍስ ለማጥፋት ነው የሚሮጣው ደም ተበቃይ የሚባላል እና ከጀርባ የሚያሳድድህ መንፈስ ካለ ማለት ደም መላሽ የሚባል ማለት እና የሚያሳድድህ ካለ እሱንም በር ላይ ሲደርስ ያስቆሙትና ወንድሜ ምን ሆነ ነው ይሉታል የወንድሜን ገሎብ ይመጣ
የሆነ ሰው ያይታችሁታል በዚህ ሲሮት ምናምን ሲሮት አንተ ለዚህ ለመማጠኛ ከተማ ምናትንም ስለዚህ ምን ይሉታል አዋው አይቻለሁ በዛ ጋር ነው ሮጣው ብለው አቅጣጫ ያስቀይሱላል እንጂ ከፍተው ያውና ዚን የተደበቀው በለው አይሉልህም አሁን ትግሩ ከገባህ በኋላ መማጠኛ ከተማውስ ከገባህ በኋላ ከወጣ አለ ሰውየው ያገኛል ያንተ ጣፈንታ ምንድነው መኖር ብቻ ነው ሰው መውጣት ምን አይደለህም ኦኬ እዛ የከተማው ሊቀ ካህን እስኪሞት ድረስ የመኖር ግዴታ አለብህ ካህኑ ከሞተ ነው የምትወጣው አልሰማሁ ለማንኛውም ገብተ እዛ ትመላለሳለህ ግን አንዳንድ ሰው መማጸኛ ከተማው ውስጥ ገብቶ ከተማው እኮ ብዙ ነገር አለው ከተማው ውስጥ ያለውን ነገር ምን አይልም አይጠቀምም ቁጭ ብሎ ደም ተበቃዩን የሚያስም በሽተኛ ይኖራል ያለው የት ነው ሴፍ ፕሌስ ውስጥ እኮ ነው የመማጸኛ ከተማ ውስጥ ተጠብቋል እኮ ማንንም እኮ አይገባም ደም ተበቃይ እኮ አይገባም መስፈርት እኮ የለው ከገባ በኋላ ማሻግራቴካ አንድ ሰው ይወራው ነው አንተ ከዘርማን ዘር ምናምን የምትለው እንኳን እኮ በር ላይ በሩ ኢየሱስ እኮ ነው ቆሞ ይጠይቃል ማንንም ፈልገ ነው ሲል አይ እኔ ኃጢያተኛ ነኝ ካልክ ያስገባሃል ከዛስ ለጠላት በሩ ስግ ነው አሁን ግን ብዙ ጴንጤ ኢየሱስ ውስጥ ገብቶ መማጸኛ ከተማ ውስጥ ገብቶ አሁንም ካልጾምኩኝ አልባረክም ብሬክስሩን ማመጣው እንትንና እንትን አርገ ነው ይላል ምታመጣው የለም እየገባህበት ኢየሱስ ሁሉ አለው ደግሞ አለ የገባሽበት ኢየሱስ አንዳይ ሳይጎለ ሁሉ አለው ላንተ የሚመጥን የሚበቃ ነገር አለው እና ስራ ምንድነው መመላለስ የት እንሳው ከመግባት በፊት ከተማው ተሰርቷል ከመግባትሽ በፊት እግዚአብሔር አዘጋጅቶታል የኛ መማጸኛችን ኢየሱስ ሁሉን ስላንቺ ሰጥቶ ጨርሷል ያንቺ ስራ ምንድነው መመላለስ ንገረው ንገረው ተመላለስ በለው ሽርጉድ በል በለው አማሳክላዲ ጋላባራ ምን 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 ሰልሰው ግድ የለም ምን በል እስቲ ሽርጉድ በል በለው አድ ሰልሰዋለሁ እስቲ ሽርጉድ እንትን ምጥ ይዘዋል አንዳንዱ ገብቷል እኮ ግን ምጥ ይዘዋል ምድረው እኛ ቤተሰብ ላይ ያለው መንፈስ አጣቀም ይላል እውነት ነው አናቀውም ከተማችን ውስጥ አይወራም ስለዛ አይወራም ይቅር በለኛ አይወራም እንትን ደም ተበቃይ እንትን በአለም ያለው የሆነ ነገር አርጀው ነበር ሰድቤው ነበር እሱ መሰለኛ ያዘው ይላል ብራዘር አረባክ ውስጥ ተመላለስ አስቀድሞ የተዘጋጀ ከተማ ውስጥ ላይ ያለ ነው በዛ ምን ማድረግ መመላለስ ያማን ሽራ ምንድነው ከክርስቶስ ተሰርቶ ያለቀው መመላለስ ብዙ ከተሞች አሉ ሰዓት የመማጸኛ ከተማ ውስጥ ስትገባ ብዙ ከተሞች አሉ አንደኛው ተምናሴራ ይባላል ከተማ የከተማው ስም ምንድነው ተምናሴራ ይባላልና ተምናሴራ ማለት የጻይ ከተማ ማለት ነው የጻይ ከተማ ማለት ነው እና ሚልኪያስ ላይ በግልጽ ነግሮናል የከተማውን ስም እናንተ እግዚአብሔርን የምትፈሩ የጽድቅ ጻይ ምን ይላላችሁ ስለዚህ አሁን ለካ የጻይ ከተማ ማለት የጽድቅ ከተማ ማለት ነው የጽድቅ ጻይ ነው ጻዩ የምን ጻይ ነው የጽድቅ ጻይ ነው ስለዚህ አሁን ከተማው ውስጥ ማሻክራዲክ ስትገባ አንድ ከተማ አለ ምን የሚባል ጽድቅም የሚባል ከተማ አለ አንዳንዱ እዛ በር ላይ ነው እንጂ ተምናሴራ ይሄድ ማይጎበኘው ታጋበልበሉት እና ስትገባዛ የጻይ ከተማ አለ ለካሳ ጻድቅ ነኝ ብለህ ትሰክራለህ ውጭ ያለው ትሳይለ የት ነው መመላለስ ያለብህ እሳቸው ከተማው አስቀድሞ ምን ያረገ ነው አለን የተዘጋጀ ለማድረግ ለመኖር በዛው ለመመላለስ ምን አለን ተፈጠረን ለምን ሰርተናል ገባንም ኃጢያተኞች ስለሆንን መሸሸጊያ እግዚአብሔር ሰርቶልን የገባ ነው ከገባ በኋላ ደግሞ መውጣት ምን አይደለም አይፈቀድ ግን አንዳንድ ሰው ውስጥ ያለውን አይጠቀምም ወይም እንጆያ ያደርግም ውጪ ግን ምን እየተከናወነ ነው እስቲ ቆይ ልሹፈው ብሎ አንገቱን ብቅ ያደርጋል ብቅ ስታደርግ ወንድሜ ዘርርግማን አለብህ ይሏል በቃ ይሄም ይሰበረው በ40 ቀን ነው ብሎ ይገባል ነገሩ ታርፈቁጭ በልበል መስኮት አትክፈት በሉት አሁን
قدم عجج أجنة بري رزامو أم في تاجو يسافانا أنا دمو دوزون كفارة قال لو جيت هاي باركي آمين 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 دعما يسوسين من ما درنو منور يا أما إسلام عندنا يسوسين عندي تزابش تكسر لك يا كوبلا إسوان زاري ماستك أكل فلقالو سلسرة بزوسو بتالي ببيت كريستيانوست بزو أمانيوش يميانا سلاتشو إمنتي على سرا مثل لا ترى إمنتي على من يا على سرا من دنو كان دنو إمنتي على متنا سرا جن كلي لا من دنا بلاو سرا إيش من دنو سراو ستلو أشوف جن سراون راسو بتككل ديفاين يا رجوت إيش يعني هون لسرا من دنو سراو على ما سرا على ما سرقناه إيه من دنو يوهنتناه ويونا نجرناه سرا بلو ميتك سوا شو أسر تون تزازات أسودك مو بجذابر فيت ما أسودك منايلم أيشلم دلوقتي ياكوب سلمان الدورة أسكي مرافلت لاي قدي ياكوب اللي ما وقت مجمرة ياكوب من مهونون مردات يسفل قال ياكوب هوارياو كيسوس كريستوس قارا سو استعمل تكل من الدسر راي يسوس بينو ياية يوت أي جبا هوارياو ياكوب سايهون يا يسوس كريستوس يسقى وندم يا مريم لجياكوب إن وندم موتشو عيامنو بتم نبر بلون المزعف من أيلو بتم نبر عيامنو بتم نبرنا ياكوب بيسوس كريستوس يامنو متشينو هاري أسرام رفا أسرام مسينا غرن يسوس كموت كتنسابه هلا لا ياكوبم تايو نميرو إن ياكوب بيسوس مسيح النتيامنو كموت كتنسابه في بهلا نوجي كذاب فيت يجزاون دم وتراسو من أيلو بتم نبر عامنو بتم النا ياكوب باندم بليلا بمدير يسوس سملالس يسقون دم وسلهونة بزو مسي مسي سيعجوا توراسو أيم متشوم نبر آمين أيم متشوم عندهم أنتني سمع ليسرا يوددكوا بس برمي أدرك من أمنين كفلا كاتجلة تميدا يلوتا من مارتلو مسي كون كيد النار أسن من بل جلة يلوت نبر من سلم ما يلوبت نيلان سلم ما يامنوبت ما يامنوبت ني على الدنة كم لمن عفر فيجتهم بيجت أجاوتهم منا من عند عند بيت وسني عندكود النات أوت أوت شلت وشاي منا من يتبال يتمنى تعتفى بالبال عند سوي مسألة شمار يسوس بنم شلت وتمنى تعتفوني بالله أوكي شلت واتاكوتم ياهونو من دنو أمباشا إذا قال أمباشا ما قال أمباشا من أمنيته إن السنة عندك يسوس إن بيتوس تدمو يوم الثانيين هو يسوس بتأمي ما ترشى كليلو تقوله يسوس بكان دايس كريم يا عين بلينا ينتنو إن ياكوبين من أمن ليلو تشونون دموشون ستهاشو إن غمزز يا لنا في تهاشو راسم يا لنا قرنو لمن هجن بدم برجونو من يارجوت يتجد يسوس جن هجوني مار لهنجي أستدعيكوا بخيار في سلهونة بمن بتبمن بموجس بتسكم يادكذي متاسنة كليلو تندمو تقولو ساكتان. بعيزة وياهون زي باكل بينوري يسوس كقول لا تنين ملك فجد ملو سونو. كجيت أيه هونة إذا كان. بس ما. منيلا يسكان. أنتن كرمات ثامنا من جنكا ثامنا من أين السواد اللب. وستو فتوم نز أيه هونة. أنتش نجار يا ماشانكو بدستا بمنفس يا ميبورك ليولجنبا. أنا أنت زامونونكوان يا ميلا ينجرندالو يا يومنكوان من أي لوباتم نبر؟ أم نوباتم نبر. كموت كتانا سابو هالاجل لا ياكوب تاغنايتو تايتوتا. أنا ياكوب كامنس أجام روجن سويو بتام نيجر مسوني هون. يمس أفكدوس موران سينجارو ياكوب بتجبر مياكلو يليلة بهجم بالتامتوت بتأم برتو يهونة بسيريس من ميارجنا يميوت أمي جباسون يروشاليم غوباي لاي دعمو هيد أوفيس لاي وانا ومبرون يباتريارك ومبرون يتكبمت أبد السنو ياكمنا إن بزاز زمن ببيت هسب يهون ميستاو سلطان علاج ييسوسون دم سلهونة يهون يا كريستوس بيتا كريستيان مري هونو يروشاليم لاي تكبمتاو علاج جين عند ميجابين أجر بينور ياكوب أوتوريتيو كفي على نبر كفي على نبر ما تأفبر قلت سلمين أجر هاري أسرام رافس رام ستاتانو إن بيتروس تنستو بزون أجر كما سكروا هلا ياكوب تنستو ما سرق يوني النكر
مرينو مدنو مرينو نا تصنو فطارينو ياقوب بيت عندنوچم سيماتو ان بيتروس راسو لباچي يردال يمتال مكنياتوم قلدا ياقم ياقوب الزمو من ياقم قلدا ياقم بقى كنورك نور نو كنورك دمو جيتا ياسفلغهان انجي جيتا لنج جن اندي مسله منامن ميبال نغير اسو مودا غدادا نا يغبو كفلكني ياسايحالو نو ميله نطاطلو يامنن يالامنن يتشالنجر غال بيچا نا ياقوب دبدابيون سيصف يصافو لا حزب بيت كريستيان ايدل يصافو لا ايهود منوج امانيوچ نو جن يا ايهودوچ يمجمرياو يا بيت كريستيان سبسب تلقو چگري نبرو ሁሉ ማማኛ ይሰበሰበ አይሁዳዊ በመሆናቸው ብቻ ህብረቱ ውስጥ ምንም ያረጋሉ ወንድማማቾች ስለሆኑ የሚካተቱ የሚሰባሰቡ ግን በክርስቶስ ኢየሱስ በትክክል ልባቸው በማመን ያልዳኑ ሰዎችም ጉባኤ ውስጥ እና ያስመስላሉ እንደሚያምኑ አርከው ያስመስላሉ እና ይሄንን ያዕቆብ ሲጽፍ አንድ ሰው እምነት አለ ይብል سراغن باينورو امنتو لياصدقو يشلالنه نميلو ياقوم رافلت قطر 14 اسكي نكفتو وندموچي هوي اشي امنت عالن يميل من عالن يميل امنت عالن يميل امنت عالن يميل سراغن يليلو سراغن يليلو سو بينور اشي من يتقموال اوكي امنت عالن يميل سراغن يليلو يليلو من يتقموال ስለዚህ አሁን ጥያቄው ምን ይጠቅመዋል ብቻ ሳይሆን እሽከጥለው እምነቱስ ሊያድነው ይችላልን? ኦኬ እምነቱስ ምን ሊለው? ሊያድነው ሊያድነው ምን ይላል? ይችላልን? ኦኬ እስኪ እንድገማት ይችን ታክስ ወንድሞች ወይ እምነት አለኝ የሚል ምን አለኝ የሚል እምነት አለኝ የሚል ሰውየው እምነት አለው አይደለም ያለን አሁን አንዱ ምን ሳሳተው እምነት ኖሮ ስራ ከሌለህ ነው ምን ነው ያዕቆብ ግን ያለው ቢል ነው ያለው እንጂ አለው አላለንም የሆነ ሰው እምነት አለኝ ቢል እሺ ስራግን የሌለው ከሆነ ምን ይጠቅመዋል ስለዚህ አሁን እምነት አለኝ የሚል ስራግን የሌለው ምን ይጠቅመዋል አለን እሺ ቀጥል እምነቱ ሊያድነው ይችላልን ስራው ሊያድነው ይችላልን እምነቱ ከሆነ ስለምን አይነት እምነት ነው እየጠየቀ ያለው ማለት ነው ያዕቆብ ስለሚድኑበት እምነት እንጂ እደግመዋለሁ ስለሚጸድቁበት እምነት ነው እየጠየቀ ያለው እምነት አለኝ ቢል ስራ ግን የሌለው ኦኬ እምነቱ ሊያድነው ይችላልን ጥያቄው ሊያድነው የሚችል እምነት ነው ወይ ነው ሊያድነው የሚችል ስራ ነው ወይ ሳይሆን ሊያድነው የሚችል አለኝ የሚል ስለሆነ ኦኬ ወንድም ወይ ምህት ወንድም ወይ ምህት ራቁታቸውን ቢሆኑ ቆይ ምናቸውን ቢሆኑ ራቁታቸውን ቢሆኑ ራቁታቸውን ቢሆኑ የለት ምግብን ቢያጡ የለትን ምግብ ደግሞ ምን ቢሉ ቢያጡ የለታቸውን ምግብ ቢያጡ ከናንተ አንዱ እህ በደና ሂዱ ኦኬ ከናንተ መካከል አንዱ በደና ሂዱ ሂዱ እሺ እሳት ሙቁ እሳት ሙቁ ጥገቡ ቢላቸው ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ለሰውነታቸው ግን የሚያስፈልጋቸው ምን ባትሉ ባትሰጧቸው ባትሰጧቸው ምን ይጠቅማቸዋል ኦኬ አሁን ቁልፍ ነገርን ማለት ነው ከላይ ያለውን ሐሳብ እምነት አለኝ የሚል ግን ምን የሌለው ስራ የሌለው አንድ ሰውዬ አለ ወንድም ወይ ምህት ራቁቱን ነው እንደገና ደግሞ ምን ብሎታል ርቦታል ሰውዬው ሁለት ነው እንዴ አንድ ነው በውስጡ ርቦታል አልሰማው በውጪው ግን ምንድነው ራቁቱን ነው ስለዚህ አሁን ኑ እሳት ሙቁ ቢለው ውጪውን ከዛስ ጥገብ ቢለው እሺ ለሰውነት ግን የሚያስፈልገው ባይሰጠው ስለዚህ አሁን ስራው ሰውዬው አርጎላቸዋል ለምሳሌ ምግብ ሰጥቷቸዋል በልተዋል እሳት ሞቀዋል ግን ለሰውነታቸው ምን አልሰጣቸው ስለዚህ አሁን ልብስ ከሌለው ስራው ለነሱ ምን አይላቸውም ይያልን ነው ስለዚህ ጥቅም ያለው ስራ አይደለም ማለት ስራ አለው ግን ጥቅም የለውም ስራው ስለዚህ ጥቅም ያለው ስራ ያስፈልጋል ማለት ነው እየነገረን ያለው ለነሱ ምን ይጠቅማቸዋል እሺ እንደዚሁም ስራ የሌለው እምነት ልክ እንደዚሁም ምን የሌለው ስራ የሌለው እምነት ስራ
የሌለው ምን እምነት ቢኖር እምነት ቢኖር ራሱ የሞተ ነው ኦኬ እቺላ አስተርቃታ እንደ ምሳሌ ኒያነሳው ቢራብ አብሉት አብልታችሁት አይደል እሳት አሙቃችሁት ከዛ ግን ደናሁን በትሉት የሚለብሰውን ስላልሰጣችሁት ያ ሰው ምን አይለውም ስለዚህ የሰራችሁት ነገር ኮምፕሊት አይደለም ነው ምግብ ሰጠው እሳት አሙቀው ልብስ አለማልበስ ኮምፕሊት አይደለም ልክ እንደዚሁ ነው እንጃለው ያንን ቸርች ውስጥ አይደለም ያነሳው አንድ ወንድም ወይም እህት ቢራበ ልብስ ባይኖረው በታለብስ ምንድን ነው በታሞቁት እሳት ምግብ በታበሉት ግን ደሞ ልብስ ካልሰጣችሁት ምን ይጠቅመዋል ለምን ራቁትነት አሳፋሪ ነገር ስለሆነ ሰው ሲለብስ ነው ቢርበው እንኳን ውስጡም አይታየው ስለዚህ የከበረው ነገር ለነሱ ምርጡ ነገር ለነሱ ምንድነው የሚያሳፍራቸውን የሚሸፍን ገላቸውን የሚሸፍኑበት ምን ልብስ እሳት ሙቅ ብትለው ምን ዋጋ አለው ነው ይያለ ልክ እንደዚህው እነሱ እዛ ጋ ያሉ የሆኑ ሰዎች ምንም ይሏሉ ማለት ነው እምነት አለኝ ይላሉ ግን ስራ የላቸውም በደንብ ስሙ ስለዚህ ምን ይያለ ነው እምነት አለ ግን ደሞ ስራ የለም ኮምፕሊት አይደለም ማለት ነው ልክ እንደዚህው ልብስ የሌለው ቸርነት ዋጋ እንደሌለው ሁሉ ስራ የሌለው እምነት በራሱ የሞተ ነው ምን የነለው የሞተ ነው ስለዚህ አሁን እምነት ምን ሊኖረው ይገባል ስራ ሊኖረው ይገባል ስራ የሌለው ከሆነ እምነት በራሱ ምን ያለ ነው የሞተ ነው እሺ ነገር ግን አንድ ሰው አንተ እምነት አለ አንድ ሰው አንተ እምነት አለ እኔም ስራ አለኝ እኔ ደግሞ ስራ አለኝ እምነትን ከስራ ለይተህ አሳየኝ እምነትህን ከስራ ምን ለይተህ አሳየኝ እኔም እምነቴን በስራ አሳያለሁ ይላል እሺ እግዚአብሔር አንድ እንደሆነ አንተ ታምናለህ ቆይ አንድ ሰው ይላል ምን ይላል አንተ እምነት አለ እኔ ደግሞ ስራ አለኝ እምነትን ከስራ ለይተህ አሳየኝ እኔም እምነቴን በስራዬ አሳያለሁ ይላል ሚላል ማለት ነው ቀደም ደግሞ ምን ብሎናል እምነት አለኝ ቢል ስራ ግን ብሎናል ስለዚህ አሁን አሉ ማለት ነው ሰዎች ሚሉ ምን ሚሉ አሉ እኔ እምነት አለኝ ስራ እምነት አንተ እምነት አለ እኔ ደግሞ ምን አለኝ እምነቴን ከስራ ለይተህ አሳየኝ እኔም እምነቴን በስራዬ አሳያለሁ ይላል ቁጥር 19 እግዚአብሔር አንድ እንደሆነ አንተ ታምናለህ ቆይ እግዚአብሔር ስንት እንደሆነ አንድ እንደሆነ አልሰማው እግዚአብሔር ስንት እንደሆነ አንድ እንደሆነ ኦኬ አንተ አለ እግዚአብሔር ስንት እንደሆነ አንድ እንደሆነ አልሰማው ስንት እንደሆነ ምን ትላለህ ታምናለህ ይሄንን የሚያምነው ማን ነው አይሁድ ነው አይሁድ ብቻ ነው አህዛብ እግዚአብሔር እንዳለም አያምንም በፈጣሪ ፈንታ ምን የሚያመልክ ነው ጣዖት የሚያመልክ ነው ደሆል እስራኤላዊ ግን አንድ ትእዛዝ አላቸው አምላክህ እግዚአብሔር ስንት አምላክ ነው ስለዚህ አሁን እግዚአብሔር አንድ አምላክ ነው ብሎ ማመን ያይሁድ ምንድነው የህይወት ስርዓት ነው እምነታቸው ማንኛውም ይሁዳዊ እግዚአብሔር እንዳለ ያምናል ስለዚህ አሁን ያዕቆብ ምን ይያለ ነው እግዚአብሔር አንድ እንደሆነ ምን ትላለ አንተ ታምናለ ስለዚህ አሁን እምነት አለኝ ይላል ግን ምን የለውም ስራ የለውም ያለው እምነት አለኝ የሚሉት እምነት እግዚአብሔር አንድ እንደሆነ የሚያምኑት ነው እግዚአብሔር አንድ እንደሆነ ምን ትላለ ታምናለ ተቀሰውኩ ኦኬ ታምናለ መልካም ታደርጋለ እሺ አጋንንት ደግሞ ያምናሉ ይንቀጠቀጡማል እስቲ ልድገመው አጋንንትም ደግሞ ያምናሉ ይንቀጠቀጡማል አንተ እግዚአብሔር አንድ እንደሆነ ምን ትላለህ ይሄን ነው እምነት አለኝ የሚለው ግን ስራ የለውም አሁን ይሄኮ እምነት አለ ያዕቆብ ጥሩ ነው ይሄ እምነት አጋንንትም ያምኑታል በጣም በሚደንቀው ሁኔታ ካንተ በተሻለ የሚያምኑአሉ አንተ እግዚአብሔር አንድ እንደሆነ ብቻ ነው የምታምነው አጋንንትም ያምናሉ ካንተም ይለያቸው እንደውም ይንቀጠቀጣሉ ማለት ይጮሃሉ ይወጣሉ ሸክ ያደርጋሉ አጋንንት እግዚአብሔር አንድ አምላክ እንዳለ ያምናል ይንቀጠቀጣል አሁን እነዚህ ሰዎች ምን ይያላቸው ነው ያመናችሁት እምነት ከአጋንንት የተለየ እምነት አይደለም አጋንንት ያምናል ይንቀጠቀጣል ግን አይድንም
جنايدنم لمن يا كريستوس رايلو انانتم امنات علي تلالاچو عند املاك الله هاشيم املاكاتنو باروها با بشيما دوناي منام بلا تصلي الله አዶናይ አምላኬ አንድ አምላክ ነው ይሄድ ነው ምናም ብለ ትጸልያለ መልካም ታደርጋለ ግን ስራ የለውም እምነት ስራ ያስፈልጋል ማትሰራ ከሆነ ምን አትልም አትድንም ማትሰሩ ከሆነ ምን አትሉ አትድኑ እሺ አንተ ከንቱ ሰው እሺ ምን አይነት ሰው ነው ከንቱ ሰው ድገመው አማኞች ናቸው እንደዚህ አሁን አንተ ከንቱ ሰው አንተ ነው እኮ ለኔ ነው ምናም ብሎ የሚያምን እኮ አለ አንተ ከንቱ ሰው ያለው አማኞን አይደለም አማኝ ከንቱ አደን ነገራው ከንቱ አይደለም በለው የትኛው ነው ከንቱ ኢየሱስ የሌለው በሙሉ ከንቱ ነው በክርስቶስ ሥራ ያላመነ ሁሉ ምንድን ነው ኦኬ አንተ ከንቱ ሰው እምነት ከሥራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ እምነት ከሥራ ተለይቶ ምን ያለ የሞተ መሆኑን ልታውቅ ትወዳለህ እሺ አባታችን አብርሃም ማ ኦኬ አባታችን ማ አብርሃም አብርሃም እሺ ልጁን ይስሐቅን በመሠዊያው ባቀረበ ጊዜ ማንን ቆይ ስሙት ልጁን ይስሐቅን በመሠዊያው ላይ ምን ባረገ ባቀረበ ጊዜ ልክ ባቀረበ ጊዜ በስራ የጸደቀ አልነበረምን በስራ የጸደቀ አልነበረምን ምን የጸደቀው አብርሃም በስራው ነው የጸደቀው ስለዚህ አሁን እቺን ወስደው ስራን የሚያጸድቀው ሚሉን ያገኛችሁት ነው እነተም ኦኬ አብርሃም ምን ሲያደርግ ሲያርድ ወይም ደሞ ይስሐቅን መስዋዕቱ ላይ ሲያቀር በስራው ምን ያለ የጸደቀ አልነበረምን የጸደቀ አይደለምን ኦኬ ስለዚህ አብርሃም በምን ሆነ የጸደቀው በስራው እሺ በስራዎቹ ነው የጸደቀ ወይስ በስራው በስራው ስንት ነው ስራው አንድ ስራ ነው ደግሞ የሚያጸድቀው ስንት ስራ አንድ ስራ ነው እንጂ ስራዎች አይደለም የሰራው አንድ ስራ ነው የሰራው የሰራውም ደግሞ ማን ነው ይስሐቅን ወስዶ በእግዚአብሔር ፊት ምን አረገ አልሰማው ማን ነው ያቀረበው ይስሐቅን ይስሐቅን በእግዚአብሔር ፊት ምን አረገ? አቀረበ። ግን ጳውሎስ ሲነግረን እግዚአብሔር አብርሃምን ወንጌል ሲሰብከው አብርሃም ምን አለ? አመነ ከዛ ጽድቅ ሆኖ ምን አለለ? አሁን አብርሃም ምን ብሏል? አምኗል። አንድ እግዚአብሔር እንዳለ አምኗል መጀመሪያ ላይ። እግዚአብሔር ደግሞ ምን እንደሚሰጠው? ልጅ እንደሚሰጠው ከዘሩ ከጉልበት የሚወለድ እንዳለ ምን ብሏል? አምኗል። ያ ያመነው እግዚአብሔር ልጁን ሰጠው ኢየሱስ ያልሆነን ልጅ ሰጠው። ከዛ ያንን ልጅ ፈልጓለው ሲል ይስሐቅን ይዞ በማን ፊት መጣ ስለዚህ አሁን የምትጸድቅበት ሥራ ሥራዎች አይደሉም አንድ ልጅ ነው የምትጸድቅበት ለእግዚአብሔር የምትሰጠው ግን አንተ ሰርተህ ያመጣው ሳይሆን እግዚአብሔር የሰጠህ ልጅ ያንን ልጅ ይዘመተ ስታቀርብ ትጸድቃለህ አይ ቆይ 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 አንድ ልጅ ነው ይስሐቅን እስማኤልን ደርቦ አልሰጠውም ግዴለም ቆይ ለደርብላ አላለም ለምን እስማኤል የሥራው ውጤት ነው ይስሐቅ ግን ታምራታዊ ልጅ ነው አሁን ይስሐቅ ሪፕረዘንት የሚያደርገው ክርስቶስን ነው ክርስቶስን ይዘበ እግዚአብሔር ፊት ከመጣ ይሁን ለመምጣት ይስሐቅን ይዘ ለመምጣት ቀድመ ማመን አለብህ ምን እግዚአብሔር እንዳለ ታምናለህ እሱ ግን አያጸድቅም የሚያጸድቅ ሥራ ያስፈልጋል ያ ሥራ ደግሞ ይዘው የምትቀርበው ነው ይዘው ማንን መቅረብ አለብህ ልጅ ይዘው መምጣት አለብህ ስለዚህ አብርሃም ማንን ይዘው መጣ ራሱ እግዚአብሔር የሰጠውን ይስሐቅን ይዞት በእግዚአብሔር ፊት ሲመጣ በሥራው ምን ጸደቀ አይደለም እኛ ደግሞ ዛሬ አሁን ያዕቆብ ይያላች ያለው ምንድነው አብርሃም ራሱ እኮ በሥራው ነው የጸደቀው ማጂጋንዳስ በምን አይነት ሥራ ልጅን ይዘው መጥቶ እናንተ ደግሞ እምነት አለኝ ትላለ እግዚአብሔር እንዳለ ታምናለ አጋንንትም ያምናሉ ግን የሚያጸድቅን ሥራ ልጁን ኢየሱስን ግን ይዛት መጣ ኢየሱስ የሌለው ሰው በሙሉ እምነቱ ሊያጸድቀው ምን አይልም ግን ኢየሱስ ካለ ግን ኢየሱስ በእግዚአብሔር ፊት ሥራ ሆኖ ይቆጠርላን አሜን ሃሌሉያ አንድ ሰው ዛሬ አሁን ከሥራ ላይገናኝ ነው የሚፋታው አሜን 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 አንድ ሥራ አብርሃምን ብሎ አብርሃምን አነሳና በሥራው የጸደቀ ስለዚህ አሁን አብርሃም በምንድን ነው የጸደቀው በሥራ ግን በሥራዎች አይደለም የጸደቀው ስንት ሥራ ነው አንዴ ነው የሰራው ለድገመው ስንት አሁን እኮ እኛ ችግራችን ይኸውልህ በየቀኑ እንኳን ተቀድሼ ለእግዚአብሔር ያሆኘ ነው ምኖረው ምናምን ለ
سنتنا وسرا وستلوكو بيجانو يا لما قارد هلأ يمت سراون هنا غروال ينتن يبهري ما شاشة موديفيكيشن زرزري نغروال يا كوب جني أنا سو أندسرا أندن ميسر أبرام سنتين يسرا يساكن بيجانو نون يمت أي سوا أندنا أتذكر كسبوا لا لا كربو ኢየሱስን ስንቴ ሰምመጣው አንዴ በአፊት ልሹን ኢየሱስን ኢየሱስ ስታቀርበው ትጸድቃለ አንዴ ትጸድቃለ ለወልጅሽ ትጸድቃለ ስንቴ እስኪ እኔ በሉኝ ኢየሱስን አንድ ጊዜ በአፊት አቀርብያለሁ እሱ ስራዬ ነው ማለት አሁን ቅድም ያነሳሁት ለምሳሌ በየቀኑ ይሳቀን ትናንትና በመትኩ አብርሃም ጋር እዩት አንድ ልጅን ሲያመጣከው እግዚአብሔር አብርሃም ሲሄድ ምን ይያለ ነው ሄዶ የመስዋዕቱን በግ እግዚአብሔር ለሱ ምጸድቅበትን በፊቱ ተቀባይነት የማገኝበትን እኔ ሰርቼ ምን አለለው አልችለውም ግን እግዚአብሔር የመስዋዕቱን በግ ምን ይላል ኢየሱስ መጣ ምን አለን ሲነጣ ከአብርሃም በፊት ነበርከው አለ አብርሃም ቀኔን ያይሰንድ ተመኝ ናፈቀ ቀኔን ያይዘን አይየም ምን ማለት ነው ያዘጋጃል ብሎ ነበር ይሄደው ቦታው ላይ ሲደርስ የመስዋዕቱን በግ እግዚአብሔር ኖ እንዳታርደው ልጅህን የሚታረድ በመትኩ አለ ማንን አረደ እርድ እኮ አልቆመም እርዱ ተተካ እንጂ ዛሬ አንተ አይደለም የምትቀርበው የሚተካ በግ አለ የመስዋዕቱ በግ ኢየሱስ ይባላል السنة نيسة تاكر بلا سلالم سرطان أرى هاليلويا اسكان دمسوات بولي لسلالم بكزياب إرفيد يتاي اللي آن دمسوات ما ساكراتي سنت آن دمك تاكلاك نگروت كذي بولان دا سرام هلو هلو እስቲንከተለው መጻፉን አሁን ያዕቆብ ያነሳበት መንፈስ ያገኛችሁት ነው ላንዳ ይሁዳዊ እግዚአብሔር አለ ብሎ ለሚያምን ግን ኢየሱስን ላልተቀበለ ሰው እምነት ብቻውን አያድንህም የምትጸድቅበት እምነት የሚሰራ ሥራ ነው መስራት ማለት ደግሞ አለ ህግን መፈጸም አይደለም እሱ አይደለም ያድንህ የምትሰራው ሥራ አንድ ነው በእግዚአብሔር ፊት የምታቀርበው መስዋዕት ያስፈልጋል ያ መስዋዕት ደግሞ ኢየሱስ ይባላል ስሙይ ባሪ እስቲንቀጥልሽ እምነት ከስራው ጋር አብሮ ያደርግ እንደነበረ እምነት ከስራው ጋር አብሮ ምን ይል ነበር ያደርግ እንደነበረ እግዚአብሔርና ኢየሱስ አብሮ ይሰሩ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ በስራም እምነት እንደተፈጸመ ምን ትላለህ ትመለከታለህ እሺ መጽሐፍም አብርሃምም እግዚአብሔርን አመነ እሺ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ ያለው ምን አለ ተፈጸመ ስለዚህ እግዚአብሔርን ማመን ብቻ ሳይሆን እግዚአብሔርንም ደግሞ ሰራለት ወይም ደግሞ ፍጹም ሆነ ማለት ምን ማለት ነው ልጁን ኢየሱስን ተቀበለ ማለት እሺ ቀጥል የእግዚአብሔርም ወዳጅ ተባለ እሺ ሰው በእምነት ብቻ ሳይሆን እሺ በስራ እንዲጸድቅ ታያላችሁ እሺ እንደዚሁም ጋለሞታይቱ ረአብ ደግሞ ማን ጋለሞታይቱ ረአብ ሌላ ደግሞ ምሳሌ አነሳ ጋለሞታይቱ ማን ነች ረአብ እሺ ረአብ ደግሞ አህዛብ ነች አብርሃም አትሊስት ቢያው ይጠጋጋ ለይሁዳዊ የይሁዳዮች ምንድነው አባት ነው አሁን አህዛብንም አነሳ ኦኬ ገላዳይቱ ማን ረአብ እሺ መልክተኞቹን ተቀብላ ሰላዮቹን መልክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን በምንዋ በስራ ስለዚህ አሁን ረአብም የጸደቀችው በመንድን ነው በስራ እሺ ያዕቆብ እነዚህን ሁለት ሰዎች እንደምሳሌ አንስቷል ረአብ ማን ነች ሚነግረኝ አህዛብ ነች የት ከተማ ነው የምትኖረው ረአብ ያሪኮ ኦኬ ወደ ያሪኮ ሰላዮች ሄደው ነበር አዎ ኦኬ በር ላይ እየጠበቀች ነበር እቺ ረአም ትባለው ሴት ከእስራኤል ወገን የሆኑ ከግብጽ ወጥተው እየተጓዙ ያሉ ወደ ያሪኮ የመጡ ያሉትን ህዝቦች በናፍቆት ነው የምትጠብቀው ልክ ሲመጡ ምንድነው ያለችው ሃሌሉያ ብላ ተቀበለቻቸውና የመጀመሪያ ንግግሩ አንዲ ነው አምላካችሁ ፈርዖንን ምን እንዳደረገው ሰምተን
ልባችን ቀልጧል እየተበቁ ነበር አምላካችን አልሰሙ ልባችን ምን ብሏል ቀልጧል እቺ አማይናት አምላካቸው ምን እንደሚሰራ እና እየተበቁ ነው መቼ ነው ብዬ ማንንም ሰው አልተቀበላቸውም የተቀበለቻቸው በናፍቆት የእግዚአብሔርን ስራ እየተበቀች የነበረች አምላካቸው ከነሱ ጋር ያለውን ያመነች አንድ ብርቱ ሴት ናት ሲመጡ ምን አለች ልባችን ኦሬዲ ምን ብሏል ቀልጧል እሷ እኮ ብቻ አይደለችም ከተማው በሙሉ መጥቶ ይሄ ብርቱ አምላክ ከነሱ ጋር ያለ ህዝብ ይውጣናል ብሎ ልባችን ምን ብሏል ቀልጧል አሁን እቺ ሴት በእምነት ሆነ የእስራኤል አምላክ ምን እንደሚሰራ ከተማው በሙሉ ምን ይላል ሰምቷል አምኗል እቺ ግን ከነሱ የተለየ ሰራች ምን ሰራች ሰላዮቹን ደብቃ አስመለጠቻቸው ስታስመልጥ ግን ምን ብለዋት ነበር መተን ስንወስድ ህዝቡን ከተማውን سنቆጣጠር ያንቺ ለብቻው ይተርፋል ቤትሽ የሚተርፈው ግን በአንድ መንገድ ነው ቀይ ጨርቅ ማጃንጋ ሱብራ መትረፊያው አንድ ነው ቀይ ጨርቅ በመስኮት አንጠልጥ የኛ ሰዎች ሲመጡ ምልክቱን ያዩታል ቀዩ ጨርቅ የክርስቶስን የቤዛነት የደሙ ምልክት እሱን አስቀምጪ ስንመጣ አንቺ እንደምትለይ ሁሉም ያቃል ስለዚህ አብረሽ ምናቲ ስለዚህ ሴትዮዋ በመንደን የጸደቀችው ባምናት ኦኬ የእስራኤልን አምላክ አምናለች ግን ያልሰራችው ነበር መስራት ነበረባት ከተማው ውስጥ እሷ ብቻ ነች የተደረፈችው እሷ ብቻ ነች የጸደቀችው በምን በቀዩ ክር ነገር ቀዩ ክር ቀይ ደም ኢየሱስ ቤዛ ሆኖ የሞተበት ያጨርቅ ነፍሷን ቤቷን ከሞት ምን አረጋት ይሄንን ሁለቱን አነሳና እናንተስ አለ እግዚአብሔር አለ ትላለ አንድ አምላክ አለ ትላለ ሥራ ሄታል ምንድነው ሥራ ኢየሱስ ሄታል መስዋዕቱ ሄታል ባፊት የምታቀርበው ሄታል አንድ መስዋዕት ማቅረብ አለ ወራ ሃሌሉያ እኔ በሉይስ ኢየሱስን በአፊት አቅርብ ያለው ኢየሱስ ሥራ ሕይወቴን ታድጎታል ነገሩ ሰርቻለሁ በርት ሰለሱለት ሰርቻለሁ በርት እስኪ አንድ አንድ ሰው አሁን ግር ብሎታል ምን ለማለት ፈልጎ ነው እና ስራ ያስፈልግም ማለት ኬት ነው ያመጣው እናም ይያለ ነው እስቲ ዮሐንስ 6:26 እሺ ኢየሱስም መልሶ እሺ እውነት እላችኋለሁ እሺ የምትፈልጉኝ እንጀራን ስለበላችሁና ስሙት የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ እሺ ምልክቶችን ስላያችሁ አይደለም ስለዚህ ምልክቱ ሳይሆን የሚያስፈልጋችሁ እኔን ምኑ ነው እንጀራው ነው እሺ ለሚጠፋ መብል አትስሩ ስሙት ለሚጠፋ መብል ምን አትበሉ አትስሩ ስለዚህ አሁን ስለ ስራ ነው አሁን የሚያነሳው ለሚጠፋ መብል አትስሩ በሌላ ቋንቋ እግዚአብሔርን ወይም ኢየሱስን እየተከተሉ ያሉት ለምንድን ነው የሚጠፋ ነው መብሉ ለሚጠፋ መብል ነው ያመኑት ማለት ነው ባጭር ቃል ለሚጠፋ መብል አትስሩ ነገር ግን ለዘላለም ህይወት ለሚኖር መብል እግዚአብሔር ለሚሰጣችሁ ለዘላለም ህይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ የሰው ልጅ ለሚሰጣችሁ ምን በሉ ስሩ ኦኬ ለሚሰጣችሁ ስሩ አይከብድም ስጦታ ነው ግን ስሩ አልሰማው ለሚሰጣችሁ ምን በሉ ስሩ ስጦታ ከሆነ እኮ መስራት የለብኝም የሰው ልጅ ለሚሰጣችሁ ስሩ ማለት ምንድነው የሰው ልጅ ለሚሰጠ የዘላለም ህይወት እመኑ ነው በኢየሱስ ቋንቋ ስራ ብሎ ያስቀመጠው እዚህ ጋር ምነት ነው እሺ እርሱን እግዚአብሔር አብ አትሞታል እሱን እግዚአብሔር ምን ብሎታል አትሞታል እሺ እንግዲህ እግዚአብሔርን ስራ እንድንሰራ ምን እናደርግ አሉት ኦኬ ጠየቁ አሁን የእግዚአብሔርን ስራ ምን እንድንሰራ ምን እናደርግ አሉት እሺ ኢየሱስም መልሶ ይህ የእግዚአብሔር ስራ የትኛው እነሱ እንዲሰሩት ያዘዛቸው ይህ የእግዚአብሔር ምን ስራ እርሱ በላከው እንድታምኑ ነው አላቸው ድገመው ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው እርሱ ምን ባለው በላከው ለካ ስታምን ስራ ያዕቆብ እምነት አለኝ ብለ ስራ ከሌለ ሲል እምነት አለው አንድ አምላክ ያመናል ግን ማን የለውም ክርስቶስ ኢየሱስን ካላመንከው አልሰራም እምነት ያለ ስራ ምንድነው የሞታል እግዚአብሔር አብ ብቻውን ያለ ክርስቶስ አንተ ጋር ሙት ነው ኢየሱስ ሲኖር ግን ኢየሱስ ካለ እምነት አለ ኢየሱስ ካለ ስራ አለ ኢየሱስ ካለ ጽድቅ አለ
يسوع ليج لم يسد أشو يزل عالم سرو لم يت أفنجرة أوكي سلزيا هون يه يجزيابير سرانا ميلو يسوع سرادة لهم سراو إيمانو سلزيا هون يجزيابير سراو سرا أنت مت سراو باند قطعينو بلاكو من مارك ما سيبا زوجتي ألان هول لاتشين أمانيو شنن بيسوع سميامن أن لاند سو أوكي بلاكو ستامن بجزيابير فيت من بلهان هذا إفسون من يالن نو هي كون سرا ياكوب ندي كون يا وراو باولوس ندي كون يا وراو سلسرا هذا تشرتشستاون كارسرا كارسرا شيء يتبان غرور واتشين لمانك مين مكتر وينت يهج تمرد كيت نيمتا علوم بعجبا بتككل من كلامات كلام الردات هذا إفسون لاي ملكامون سرا لمادرك بكريستوس من علن سيل من يالن نو هذا يجزيابيرن سرا لزال عالم تبكي من دنو سرو بلاكو بسوركا بسو تدشت تسونو يانت منه مششجيا من ماتانيا كتما يسوسن برسو من بلو تملا لشو لميت افانجر من اتبل اتسرا ارى امي اوكي نبي ينت مانوستنيالو هاوريانت تمبيت فوز economy بلتجنا ياندانو يسوري جمياس فالغو مانوستنيالو እባካችሁ አስቀድሞ የሰራውን ኢየሱስን የተዘጋጀውን ኢየሱስን እናንተ ደግማችሁ ለመኖር በክርስቶስ ምን አላችሁ ተፈጠራችሁ የተፈጠረው ምን ለማድረግ ነው ኢየሱስን ደግመን በሕይወታችን ልንገልጠው ነው የተጠራው ለምንድን ነው ኢየሱስን በልብ ላይ ተሸክመው ልትሰር ነው ሌላ አማይ ስራ ብሬክ ስሩ ስትፈልግ تسو موتات انتن ديت قدمه وطا ستل من عليكو فارس فارس مالت من مانو تسو مين سلازي زاري فارس يونال من اي هونم عارفه قوتش بلا يسوس ودين نو تسمت توتا مما تسعنيا كتموس قبتال هارا تابو قدينا يالله يتنو يسوس وديت نو تسمت توتا وديت سونسكي سين تشيك ندرارك قد يلم تشيك اسكي ان موقعقس يلال اذا نفتاتش استي وديت نو من نبرو اهتي كفت يالش وديت ودي الكتريك ماما نو تنجرجر لماودك نو وديت نو كف منلو كفتاكو كريستوسن مردات نو بريكس مار ما ادركو ادمن كلاي لي بريك يا رغون مردات كونو بريكسرو ريفايفال ريفايفال مالت كواي دلم ريفايفال كو سويون مردات نو بسويه اسمنور كون اسكمتشي بموكرا يواتاتشن يالكال يونا نگر لما درد بمتار يواتاتشن لما مچنو بيسوس ركت مننو اسو باقياتشن اكون اسو عنداتشي ميگور لو ساينور هلو الفاتسمو باقانيو يتكمتال أرى أمي يني سرابري ككريستوس غارا بهيوت من قسنو يو بدمي زمناتشن هلو سمون من اندننو اندننا كبرو اندن ترلقونونو يان تسرا تاريا ملكامون سرا لمادرق بكريستوس تفتر من دنو ملكامون سرا يسوسن منور للا سرانو يلا متبك يسوسن بيت لبلاي نفسلاي بنور ولاي يسوس انت تبقوا له من دنو بريكس رو بزي بكل على سيل عيد اللهم يني بريكس رو يسوس نو مت أباك يوانا من فسيو جا بزي جا يروني أزار لسي بال عاي من فسيو جا لني يسوس نو كي يسوس فيتين ندازور يميا درجين اگر بامولو يني من دنو تألاتينو مت أباك يسوس ان بلب بنبس بيوات بچن يدرجة مت أباك بزي جا بري بارك كمو كراوت اتو بقرفت ونز يملارش سرفتاچن سلون اسو سراچن سلون اسو يسوس لنيا من سلون باقي سلون آمين